ወደ ስንመጣ ከላይ ሁለት ስቶብ አለ ኦቭን ማረማዘን አለ በክብ አለ ኬክ አንድ ሀበሻ ቀሚስ ለናቷ አንድ ደግሞ እንደዛ አይነት መልኩ ብለብሰው ራሱ በጣም ነው የሚያምረው ይሄ ባንድ ጎን ነው ሌላ ተከፋች አለ ሁለት ተከፋች የዘንድሮ ኑሮ ያላሚሮ አይገፋም ለምን ካሉ ደግሞ ከባርማዶ ከአውሮፓ ቢሉ ከአሜሪካ ከኤዥያ ቢሉ ከአፍሪካ የወዳጅ ዘመዶን ስጦታ በታማኝነት ተቀብሎ ከ300 በላይ ቤተሰቦችን በሰርፕራይዝ አንበሽብሿልና አሚሮ ቲዩብ ሰርፕራይዝ አሁን ደግሞ ለወዳጅ ዘመዶ ለቤተሰቦ ከቴምር ጀምሮ ሌሎችን ማስፈልጊ ነገሮች ሁሉ ሲያዙን እኛ በፍጥነት ለታዘዘለት ቤተሰብ ከደጁና ድርሳለን አሚሮ ቲዩብ ሰርፕራይዝ ለወዳጅ ዘመዶ ለቤተሰቦ ለገውን ሁሉ በአሚሮ ዩቲዩብ ሰርፕራይዝ ያድርጉ አሚሮ ዩቲዩብ ቻናላችንን ሰብስክራይብ ማድረግ እንዳይረሱ ለበለጠ መረጃ ስልክ 0920531063 0911831444 አሊያም 0913991588 ላይ ይደውሉ አሚሮ ዩቲዩብ ሰርፕራይዝ አሰላሙ አለይኩም ወራህመቱላሂ ወበረካቱ ውድና የተከበራችሁ ያሚሮ ቻናል ቤተሰቦች እንዴት ናችሁልን እኛ በጣም ደህና ነን ዛሬ ደግሞ እንግዲህ በአዲስ ቪዲዮና በአዲስ ሰርፕራይዝ ብቅ ብለናል እንዴት ናችሁ እኛ በጣም ሰላም ነን ያው እንግዲህ ዛሬ ደግሞ ኡሙ አሚር የማንን ዕቃ ይዛ መጣች ወዴት ሀገር ነው ዕቃውስ እያላችሁ በጉጉት እየጠበቃችሁ ነው ከእናንተ የሚጠበቀው እንግዲህ በመጀመሪያ ቪዲዮን ከመጀመራችሁ በፊት ላይክ ያው ለእናንተ አይነገር እንግዲህ ላይክ አስከፍልም እንደሚሉት ላይክ እና ሼር በማድረግ ጀምሩት አሚሮ ቲዩብን ብላችሁ ስትመጡ ብዙ አገልግሎታችን እየተጠቀማችሁ ነው እንደ ካርጎ እንዲሁም ከቦሌ ተቀብለናችሁ በየቤታችሁ ያደረስናችሁ እንገኛለን እቃችሁ እስከሚወጣ ድረስ ደግሞ ቤታችን አዲስ አበባ ተቀምጣችሁ አርፋችሁ እቃችሁ ሲወጣ ደግሞ ወደየሀገራችሁ ያደረስናችሁ እንገኛለን ያደረስናችሁ ማላችሁ እንዲሁም አሁንም እቃችሁ ሳይመጣ ቤት የተቀመጠው አለ አዲስ አበባ በቀጣይም ነገም ከነጎዳም ይገቡ ልጆች አሉ ዛሬም አሚሮ ተቀበላል ልጃለች ያው እኔ እንግዲህ ወደ ክፍለ ሀገር መጥቻለሁ እዚህ ይገኛሉ ዛሬ እንግዲህ እህታችንን ያሚናትን ዕቃ ይዤላችሁ መጥቻለሁ አሚናት የደሴ ልጅ ናት ዛሬ እንግዲህ ያሚናትን ዕቃ እያንዳንዱ እናሳያችሁ ነው የሚሆነው ይሄንን አገልግሎት ለመጠቀም ለምትፈልጉ ቪዲዮውን ላይክ ሼር አድርጋችሁ ስክሪን ላይ በሚቀመጠው ስልክ እንድታናገሩን ፈቃደኛ ነን እንደው ቶሎ ቶሎ አትመልሱም የሚባል ነገር ስላለ ያው ሰው ስለሚበዛ እቃ መግዛት አለ እቃ ማድረስ አለ ቪዲዮ መስራት አለ ያው ራሳችንም ሆነ የግል ህይወት አለ ብዙ ነገር በወረፋ ሁላችሁም ተስተናገዳላችሁ እንጂ እንላለን ታችን አሚና እቃ ስንጀምር ወደዚህ ስንመጣ ባለ አምስት ተደራራቢ ሳህን በአበባው ማለት ነው በእህታችን በአሚናት ምርጫ ይሄንን አድርጌልሻለሁ አሚና አሁን እንግዲህ ለመዋጋት ተናገሩ ምትሏላችሁ እህት አሚና በርግጥ ከጦርነቱ በፊት ነው ያዘዘችው እቃዋ ያው ገና አሁን እንግዲህ ሊደርሳት ነው ወረፋም ሆኖ ብቻ ሳይሆን በጦርነቱ ምክንያት መንገድም ስለተዘጋጋ ነው አሁን ላይ ይሄ ሳህን 2700 ብር ገብቷል በሷ ጊዜ 2000 ብር ነው እሷ 2000 ብር ነው ተያዘላት ያው ብሩን ማስገብታ ብሩኛ እጅ ላይ ስላለ ምንም ማድረግ አይቻልም እኛ ጨምረ ራሳችን ገዝተንላታል ወደዚህ ስንመጣ ባለ አምስት ተደራራቢ ድስት አለ ባለ አምስት ተደራራቢ ድስት ይሄም 2000 ብር ነበር አሁን ላይ 2200 ብር ነው የእህታችን የአሚና ትሪ 3 ትሪ በዛ አይነት መልኩ አድርገንልሻል እህት አሚና አይተሽ እንደምትደሰች እርግጠኛ ነኝ ይሄ የብረት ፔርሙስ ሁለት የብረት ፔርሙስ ይሄ አንዱ ውስጥ ነው ይሄው እዚህ ሁለት የብረት ፔርሙስ አንጥተናል እዚህ ጋር ደግሞ ጋቻ ማጨሻ ማለት ነው ይሄም ዋጋው እንግዲህ ይሄንንም ካላችሁ 300 ብር ነው ቀለል ባለው እዚህ ጋር ሁለት መክተፊያ አለ መክተፊያ አንዱ 350 ብር ነው ቆላችኋለሁ አንዳንድ ጊዜ ያው ዋጋ ለመናገር እኛም እያፈረ ነው ዛሬ ላይ ነግረናችሁ ነገ ላይ ቃውን ስታዙ ዋጋ ጨምሯል ስለ ብዙዎቻችሁ እየተቀየማችሁ ምትቆጡማላችሁ እዚህ ጋር ባለ 3 ተደራራቢ መጥበሻ አንደኛ ብሆን አድርጌልሻለሁ አሚና ወደዚህ ስንመጣ የሻይ በራድ በትንሽ በትልቅ የሻይ በራድ በትንሽ በትልቅ አድርጌላታለሁ ወደዚህ ስንመጣ 12 ፍሬ የሾርባ ሳህን እንዲሁም ጥበብ ሲኒ 12 እነዚህም የቦፌ ብርጭቆ ናቸው 6 ፍሬ የቦፌ ብርጭቆ ይዘመተናል እዚህ ጋር የሻሂ ብርጭቆ ባለ ሰርቪስ ለእህታችን አሚና እንደዚህ መያዣ ባለው 12 ፍሬ አንድ ደርዘን መያዣ በሌለው ደግሞ አንድ ደርዘን ይሄ ማለት ነው እንደዚህ
ሰርቪስ በለለው አንድ ደርዘን የሻይ ብርጭቆ ሁለት ደርዘን የሻይ ብርጭቆ አርገናል ለህታችን አሚና ኢንሻአላህ መተሽም ተጠቀምበት ያርግሽ ወደ ስንመጣ የወተት በእንደዚህ ነጭ ማያጃ ባለው እነዚህም የወተት ባለበራጅ ይሄው እንደዚህ ብዙዎቻችሁ አዛችኋታል እንደዚህ ስድስት መጠጫላት ስድስት ማያጃ ሰርቪስላት እቺ በራድ ወተት ማቅረቢያ እቺ ወተት ነው የምትባለው ወደዚህ ስንመጣታችን አሚና ሁለት ጋቢ በዚህ አይነት መልኩ እሷ ባዘዘችው መሰረት በዚህ አይነት አድርጌላታለሁ ሁለት ጋቢ ወደዚህ ስንመጣ ከላይ ሁለት ስቶብ አለ ኦቭን ከላይ ስቶብ ሁለት ሁላችሁም ታቁታላችሁ አረብ ሀገር ይሄው እነዚህ ደግሞ የኬክ መጋገሪያ በአትራ በሁለት አይነት በአራት ማዕዘን አለው በክብ አለው ኬክና ዳቦ ይጋግራል ኦቭን ይሄም አሁን ላይ ካላችሁ አሁን ላይ 6000 ብር ነው አሁን ላይ ሊጨምር ይችላል ሊቀንስ ይችላል የሚለው ነገር አይታሰብም ኢትዮጵያ ላይ ያው እኛ ምንም ማድረግ አንችልም እህታችን አሚና ሁለት ነጠላ አርገንላታል ሁለት ነጠላ ብቻውን እህታችን አሚና ደግሞ አንድ ሀበሻ ቀሚስ ለናቷ አንድ ደግሞ ለአማታ ለመሰለኝ ለባላናት እንደዛ አይነት መልኩ በለብሰው ራሱ በጣም ነው የሚያምረው እንደዚህ እንደምታዩት የራሱ የሆነ ነጠላ አለው ነጠላ ለብቻ ተገዝቷል ይሄ ደግሞ የራሱ ያበሻ ቀሚሱ ነጠላ ነው እንደምታዩት ይቋጫል ይሰፋል ያው ያቁበታል እንግዲህ ሀገራችን ሰው ይሄ እንደዚህ ሆኖ የህታችን አሚና ለናቷና ለአማቷ ያዘዘችው አበሻ ቀሚስ ሁለት አበሻ ቀሚስ በአንድ አይነት ከረር አርገንላታል ማለት ነው እንደዚህ ወደ ስንመጣ ደግሞ ለህታችን አሚና ቁርጥራጭ የቡፌ ቁርጥራጭ 6 ፍሬ በሷ በትዛዟ መሰረት በዚህ ከረር አድርገንላታል እህት አሚና ያው መጋረጃው በጣም ትልቅ ስለሆነ ለመስቀልም ስላልተመቸኝ ነው ያው በፎቶሽ ተሽዋል አንቺ ሌሎቹ ጓደኞችሽ እቃ የማይት ይፈልጋሉ ስላልሽ ገበሩን ሰቀየዋለሁ ቪዲዮ ማን ያሳይሻል ይሄ ደግሞ ከገበሩ በላይ ያለው ነው እንደምትባሉት ይሄ ባንድ ጎን ነው ሌላ ተከፋች አለ ሁለት ተከፋች አንደኛው ሆነ መጋረጃ ነው በጣም አሪፍ ነው ገበሩ ይሄ ከላይ ደግሞ የሚደረገው ነው ለመስቀል በጣም ግዙፍ ነው ግዙፍ ቤት ነው የሚፈልገው ኢንሻአላ ይሄን የመሰለ መጋረጃ ነው ሁለት ተከፋች የሚባለው እንዲሁም ገና ነው የህታችን አሚና ቃ ወደ ስንመጣ 24 የቁርጥ ሰሃን በክብና በአራት ማዕዘን ወደ ስንመጣ የኬክ ሰሃን በእንደዚህ 12 ፍሬ ሰርቪስ ባለ 3 ተደራራቢ አበባ ባለው እንዲሁም እዚህ ጋር የሻይ ማንካ ሁለት ደርዘን የምግብ ማንኪያ ሹካ 5 ጭልፋ የህታችን አሚና የአትክልት ቢላዋ 6 ፍሬ የምግብ ቢላዋ 4 ፍሬ እነዚህ የሩዝ ሰሃን 6 ፍሬ እዚህ ጋር ድም ላይት ረከቦት የሚባሉት አሉ እንደዚህ ድም ላይት ረከቦት ናት እቺ ብዙዎቻችሁ ተወዷታላችሁ ከአሁን በፊትም ብዙ ቤት ሄዳለች ድም ላይት ረከቦት ናት እቺ እዚህ ጋር የፋፎ ማቅረቢያ እህታችን አሚና አንድ ደርዘን ሲኒ በጥበብ አንድ ደርዘን ደግሞ በዚህ በነጭ በእንዲህ አይነት መልኩ አድርጌልሻለሁ ያው ምርጫ እንግዲህ አሪፍ ነው ብዬ አስባለሁ ወደ ስንመጣ ብርጭቆ ባለጆክ የሚባለው ነው 3 ነው ያዘዘችው እህታችን አሚና ቪዲዮ ማላችሁ ቀረብ እያደረገ ያሳያችኋል እነዚህም እንግዲህ 1000 ብር 900 ብር 700 ብር 700 በ700 ነው የገዛሁላችሁ ልጆች አላችሁ በ900 ነው የገዛሁላችሁ ልጆች አላችሁ በ1000 ነው የገዛሁላችሁ ልጆች አላችሁ አሁን ላይ ብትጠይቁኝ በጣም ኦቨር ስለመጣ አሁን ላይ አንዱ 6 ብርጭቆና አንድ ጆክ ያለው 1300 ብር ነው ዋጋው ማለት ነው በጣም ቃቶ ወዳል والله እኔ መናገር ራሱ በጣም ያፈርኩኝ ነው ዋጋ መናገር ምክንያቱም ተናግሬ ነገ ሱቅ ሄጄ ስጠይቅ ሌላ ዋጋ ስለምሰማ በጣም እየጨነቀኝ እና ይሄን ይመስላል ብዙ ቃ ያዘዛችሁ ልጆች አላችሁ በወረፋችሁ መሰረት የሁላችሁም ቃ ተዘጋጅቶ ለቤተሰብ ይሄዳል ይሄ መጋረጃ እንግዲህ ህጣሚና ገበሩን አየሽው ስፋቱን ቪዲዮ ማን ያሳይሻል ይሄ ገበሩ ነው ከታች በሁለት ብረት ስለሚሰቀል እዚህ ጋር ስላልተመቸኝ ነው መስቀያው አንድኛው በዛ በወፍራሙ አንድኛው በቀጭኑ የሚሰቀለው በጣም አሪፍ መጋረጃ ነው እሱም ዋጋው ካላችሁ አሁን ላይ የሷ በ7500 ነው የተሰራው ቆይቷል ግን የሷ ከረብሻው በፊት ነው ከጦርነቱ በፊት አሁን ላይ ደግሞ ይጨምራል ቃየ ጨመረ ነው በጣም የሚገርም ሁኔታ ላይ ነው ያለነው አላህ እንግዲህ
አገሩ ሰላም አርጎ እንዲረጋጋው የሁላችንም ምኞትና ዱአ ይሆናል። እህቶቼ ይሄንን በመሰለ መልኩ ያሚናት እህታችንን ቃ አሳያችኋለሁ አሳይቻችኋለሁ። ሌሎቻችሁም ደግሞ ያዘዛችሁት በየወረፋችሁ ቃችሁ እንደዚሁ እንደምታወርግጠኛ ነኝ ኢንሻአላህ ስላችሁ ነው። ምርግጠኛ ነኝ እንግዲህ አሚና እዚጋ አሚና ምን ቀርቷታል መሰላችሁ? ለባለቤቷ ጀለብያ አዛለች። ጀለብያውንም ያው ገዝቼ አንድ ላይ ከቃው ጋር ነው ማስረው። እንዲሁም ደግሞ ሁለት ፍሬ የሩዝ መቅረፊያ ማንካ፣ እነዚህ ሁለቱም የሷ ናቸው። ይገዛሉ፣ አብረው ይሄዳሉ። ያው ያላትን ቃለ ማሳወቅ ስለ ነገርኳችሁ አሁን ቃ ስረትብ የጎደሉኝ እነሱ ናቸው። ነጋም ማልቼ ቃዋና ስሬ ወደ ቤተሰቦቿ ጋር ሰርፕራይዝ ላደርግላት ሊሄድ ስለሆነ እንግዲህ ውድና የተከበራችሁ የአሚሮ ቻናል ቤተሰቦች ስለምትወዱና ስለምታከብሩን ስለምትከታተሉን እኛም ብላችሁ ለሊትም ቀንም መታችሁ አገልግሎታችንን የምትጠቀሙ ስለሆናችሁ በጣም እናመሰግናለን። እንወዳችኋለን። ወዳችሁና ፈቅዳችሁ ስለምትከታተሉን እጅግ በጣም እናመሰግናለን። በጣም እንወዳችኋለን። ከኛ በላይ ደግሞ አላህ ሱብሃነ ወተዓላ ይውደዳችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰማ ታዳ ገባ ቤቱ። እነሱ እኮ ተላይቶ መኖር አይችሉም ነበር። አሚሮ ቲዩብ ትራንስፖርት ከእንግዲህ በኋላ ሀገሩ ሲገቡ በሌባ መዘረፍ ቀረ። ቤተሰቦች የመተው ካልተቀበሉኝ ማለት ቀረ። ከካርጎ እቃይን ማን ያውጣልኝ ማለት ቀረ። ከተለያዩ የአረብ ሀገራት ከአውሮፓ፣ ከኤዥያ፣ ከአሜሪካና ከየትኛውም የዓለም ክፍል ወደ እናት ሀገሩ ሲመጡ ቦሌ ዓለም አቀፍ አየር መንገድ ላይ በር ላይ ጠብቀን እንቀበለውትና ወደ ፈለጉት የኢትዮጵያ ክፍሎች በታማኝነት ምቾቶ ተጠብቆ በመረጡት ተሽከርካሪ እናደርሶታለን። ከወዳጅ ዘመዶ ጋር እናገናኙታለን። አሚሮ ቲዩብ ትራንስፖርት እርስዎ የትኛውም የዓለም ክፍል ላይ ቢሆኑም በካርጎ ቃልከው የሚያመጣለው ተቸግሮ ከሆነ እነሆ እፎ ይበሉ፣ እኛ አለንሉ። ማንኛውንም እቃ በስማችን በካርጎ ቢልኩ በታማኝነት ከቀልጣፋ አገልግሎት ጋር አውጥተን እናስረክቦታለን። ማየት ማመን ነውና የዩቲዩብ ቻናላችን የሆነውን አሚሮ ቲዩብን ይጎብኙና ስራዎቻችንን በደንብ ይመልከቱ። ይረካሉ፣ ይደምማሉ፣ አሁኑን ያዙናል። ምክንያቱም በስራዎቻችን ከገጠር እስከ ከተማ ብዙዎችን አስደስተናል። ስልክ ቁጥር 0911831444 አሊያም 0938412145። እነዚህን ስልክ ቁጥሮች ተጠቅማችሁ በቴሌግራም፣ በዋትሳፕ፣ በኢሞና በማንኛውም ሶሻል ሚዲያዎች ተጠቅማችሁ አሚሮ ቲዩብን በማግኘት የአገልግሎታችን ተጠቃሚ መሆን ይችላሉ። ታማኝነትና ቀልጣፋ መስተንግዶ መለያችን ነው። ትልቅ ነው ህልማችን። አሚሮ ቲዩብና ትራንስፖርት። አሚር ቲዩብን ሰብስክራይብ ያድርጉ።